እመነኝ እኔ ፍቅር ፍቅር አትበይኝ። እሺ ወዴ ልበለ? ወዴም አትበይኝ አልኩሽ እኮ። እሺ ማሬስ? ሲጀመር ያልሽኝን ነገር ያመንኩሽ ይመስልሻል? ለምን እውነቱን ስለነገርኩ እርግጥ ነው ከአዲስ አበባ እዚህ ድረስ የመጣሁት የቤኪ የውሸት ሚስቱኜ ነው። ምክንያቱ ደግሞ በቃ የማማን ትልቅ ሀብት ለመውረስ። ሲጀመር ቤኪ ተብዬሽ ደባልሽ አልነበረ፣ ስታስመስይ ነው። እንዴት አድርጌ ለአንተ ማስረዳት እንዳለብኝ አላውቅም። በቃ ቤኪ ደባሌ ብቻ ነበረ። አንድ ቤት ውስጥ የቤት ኪራይ ጋራ እየከፈልን የምንኖር ሰዎች ነን። የምታሞኙን እዛ ሄደሽ አሞኝ። ያሞኘው አይደለም፣ እውነቱን ነው እየነገርኩ ያለሁት። እንዴ ቆይ ከዚህ ሁሉ በኋላ ለምድር ብዬ ነው ማሽ እኮ። የልጅሽ አባትስ? ፋፊ ከበረከት የወለድኳት ልጅ አይደለችም፣ የጉዲፈቻ ልጄ ናት። እርግጥ ነው የፋፊ ትክክለኛ አባት በረከት ነው። ለዛም ነው ደግሞ ከሚኖርበት ሀገር ልጄን ፍለጋ ብሎ እዚህ ድረስ የመጣው። በቃ ታሪኩ ይሄ ነው። እና አታላይ ነኝ እያልሽኝ እንዳምንሽ ነው የምጠበቂው? ለነገሩ በረከት የሚባለው ልጅ ነው እዚህ ነገር ውስጥ ለምኑ ያስገባኝ እኮ። ለምን ይሻልሽ? ምክንያቱም ከሱ ፍቅር ስለነበረሽ። ውይ ወይኔ ኮኪ፣ እንዲህ ዳገት አንተን ከማስረዳት እኮ አባይን በማንኪያ እንዲየቀዱ በአንድ ቀን መጨረስ ይቀላል። እንዲህ እኔ አንድ ነገር አስር ይልደጋግም እንዴ? ዶኒ ግራ ገብት የሚለኝ ያንተ ከእኔ መሸሽ ሳይሆን እኔ ለምን እንደምከተልህ እኮ ነው። ከዚህ በኋላ ብዙ አብረን መታየት ያለብን አይመስለኝም። ለስሜም ጥሩ አይደለም። ግን እንደው የእውነት ልታገባ ነው? ምን ነው ይህን ቃል ደጋገምሽ? ና አለመንሽም። እኔ እንደምጣላው ሌሎች ሴቶች የሚጠሉታል ብለሽ አስበሽ ነው? አይ እንዴት፣ እኔ ስለ ነገሩ አልሰማውም ብዬ እኮ ነው። አታስቢ፣ ሽማግሌ ተልኮ ሁሉም ነገር ስላለቀ በቅርቡ መስማትሽ አይቀርም። እንዴ ጭራሽ ሽማግሌም ተልኳል? ምንም ግልፍተኛ በሆን የሀገሬን ባህል ጠንቅቄ የማውቅ ሰው ነኝ። እንደዛ ባይሆን ይሄኔ አንቺንም ጠልፌሽ ነበር። ምን ይመጣል፣ ያው አግባት ብባል ነው። እና አጠልፈኝም ነበረ። ሰው ሲወድ ለሚወደው ሰው ክብር ማሳየት አለበት። እኔም ያንን ክብር ለአንቺ አሳይቼሽ ነበር። ያው አሁን ሳልነጠቅሽ ማለት ነው። እኔ ምን ላርግ ብለህ ነው? አባትህ እኮ ነው። አባቴን እዚህ ውስጥ አትክተችው። እርግጥ ነው አባቴ በማህበረሰብ ውስጥ የሚጠላ ሰው ነበር። እኔም የእሱ ክፋትና ኃይለኝነት ተጋብቶብኝ እንደሱ ተጠልቼ ከርም ያለሁ እና አሁን ተለውጫለሁ እያልከኝ ነው? እስኪ ንገሪኝ፣ ለምን ይመስልሻል በአንቺ ከመጡብኝ አራስ ነብር እሆን የነበረው? በአንቺ የተነሳ እኮ ተጠልቻለሁ፣ ተደባድቤያለሁ፣ ብዙ ስቃይና መከራ አሳልፌያለሁ። አዎ በግድ የራሴ ላረግሽ አስቤ ነበር። ግን ለምን ይመስልሻል? ስለምወድሽ ነበር። እና ለምንድን ነው አሁን ሁሉ ነገር የምንነግረኝ? እሱማ እውነቱን እንድታቂው እንጂ ከዚህ በኋላ ይሄን ክብር ደግሜ አልሰጠሽም። እንደው ቆይ ማንንስ ነው ለማግባት ሽማግሌ የላከው? ለምን ለማወቅ ፈልግሽ? ምን ችግር አለው? ከጀሌዎችሽ ጋር ሆነሽ ድጋሜ ሰርጌ ልታበላሽብኝ ነው? እነ ኮኪን ከሆነ የምትለው እነሱ ጀሌዎቼም አይደሉ። ሲጀመር ከዚህ በኋላ ምንም ብታስቡ አይሳካላችሁ። አባቷ መርቀው ሰጥተውኛል። ግን እኮ ማንን ልታገባ እንደወሰን ካልነገርከኝም። እና እናዬን ነው ማገባት። እናነይ ትንሿ በጉዲዮ ስርዓት ነው ማገባት። አውቃለሁ ገና 15 ዓመት እንደሆነች፣ ግን እንደ ባህላችን 18 ዓመት እስኪሞላት ድረስ ተንከባክቤ ቤቴ ወስጄ ከትምህርቷም ሳትስተጓጎል እንኳን ልነካት ቀና ብዬ ላላያት ለአባቷ ቃል ገብቼለታለሁ። ይሄ የጉዲዮ ስርዓት ዘንድሮ ማልቀር እንዴ? እንደ ሌሎቹ ባሎች ቃሌን የምበላ ሰው አይደለሁ። እናናይን ፈጣሪ የሰጠኝ ግራ ጎኔ ናት። ከዚህ በኋላ ክሷን ማንም አይነጥቀኝ። የአባቷን አደራ እጠብቃለሁ። ይልቅ ቁርሾውን እንተውና እንደ ወንድም መርቀሽኝ አይደል? መልካምን ሁሉ እመኝልሃለሁ። አንቺም ብዙ ብቻሽን እዚህ ባትቆይ መልካም ነው። በይ ደህና ዋይ። እውነቴን እኮ ነው እየነገርኩ ያለሁት። ቆይ ለምን አታምነኝም ነበር? ልቀቂኝ ብዬሻለሁ አንቺ ሴትዮ። እሺ በቃ አንዴ ተረጋጋና እሺ፣ አዳምጠኝ ልንገርህ። እንዲያውም ልንገርሽ አይደል፣ ከዚህ በኋላ እዚህ መንደር ምንም የቀረኝ ነገር የለም። ማለት እና ምን ጥለህ ልትሄድ ነው? እና ከዚህ ሁላ በኋላ እንዳንጠለጥልሽ ነበር የምፈልጊው? እየፈለግከውን በል። አንተ እኮ ልክ ነህ። ልኬን ግን ያወቅኩት አልመሰለኝም። ቆይ ምን አለ ግን አንዴ ብትሰማኝ።
ሰምቼሽ ከጸጸት ውጪ ምን አተረፍኩኝ? ይኸውልህ ቤኪ መገኘት አለበት። እኮ ብቻሽን ፈልጊዋ እንዴ? ያንን ሁሉ ገንዘብ ብቻዬን አልበላው። ለምንድን ነው ብቻዬን የምፈልገው? የምን ገንዘብ? የውርሱ ነው። እና ከማን ጋር ልብ ያስበሽ ነበረ? ከኔ ካበረ ጋር? ምን ነው ሚሊየነር መሆን አፈልግም? ባላገር እኮ ነኝ። ከነዋ ይልቅ ለማተብ የምሞት ባላገር። ግን እኮ እንትን ገንዘብ እኮ ለወደፊት ህይወታችን ያስፈልገናል። እኔና አንቺ ጋር ወደፊት የሚባል ህይወት የለም። ይኸውልህ እማማ ቤኪ ከተገኘ በኋላ ቃል የገቡልኝን ብር እንደሚሰጡኝ ቃል ገብተውልኛል። ያለፋሽበትን ሀብት በአቋራጭ እኔ ካላደረግኩ ስትይ ትንሽ አታፍሪም? ከምን ዋጋ ነው የተጣበቅኩት? ስሜታዊ አትሁን እንጂ ይኸውልህ፣ አሁንም ቤኪ ተፈልጎ መገኘት አለበት። ከቤኪሽ ጋር እዛው ገደል መግባት ትችያለሽ። አይዞሽ፣ ተስፋ እንዳቆርጭ ኮኪ፣ ተስፋማ እንዳቆርጭ። ደግሞ አሁን ጥሩ መንገድ ተከፍቶልሻል። ማን አበረ? እንዲያ አንተ ምን ነው ሌላ የቀረህ የምትቀባጥረው ሚስጥር አለ እንዴ? አረቄው ላይ ተጣድክ። ትጠጫለሽ? አመሰግናለሁ፣ አሁን ተቃጠልኩ። ደግሞ ሁለት አረቄ ምን ያደርግልኛል? አንዱ አረቄ አንተ ነህ እያልሽኝ ነው? ወሬው አበረ ጋ ደርሷል። ይኸው ቀኑን ሙሉ እንደ ጥላ እየተከተልኩት ብውልም ምንም ፍንክች አላለልኝም። እኔ እኮ ደረቆቻ ብቻ ይመስለኝ ነበረ፣ ለካ ደረቅም ነው። ስባት ምንድን ነው ደግሞ ደረቆቻ? ደረቆቻ ማለት ልክ እንዳንተ በልቶ እህል የማይጠጋው ቋንጣ ማለት ነው። ለዚህ አበረም ደረቅ ቋንጣ ማለት ነው። ልክ እንዳንተ ቋ ባይልም። ወይኔ ኮኪ፣ ቋንጣ ቋ! አሁንስ ምን እያወራው እንደሆነ ምን እያልኩ እንደሆነ ራሱ ግራ ገብቶኛል። ወይኔ፣ ይህ ሁሉ ደግሞ እየሆነ ያለው በአንተ የተነሳ ነው። እርግምት፣ የኔ እናት፣ ከአናቴ ሊውረጅ። መጀመሪያ ሳታስፈቅድ ፊት ያልከው እኮ አንተ ነህ። ሚስጥራችንን አሸብር አውቆታል። አሸብር እኮ አንተ ነግረኸው አይደል? እባክሽ ዝም በይ። እኔና አሸብር ስንገናኝ እንደ ቶምና እንደ ጄሪ ከመሯሯጥ ውጭ ምንም ቁም ነገር የለንም። እርግጠኛ ነኝ ጄሪው አንተ ነህ አይደል? ሂጂ ድዛ ድመት። ሰምኛለሽ? እንጉዳይ ሰምታለች። እንጉዳይ ደግሞ ከማን የሰማችሁ? ከአሸብር። አሸብር ከማን ሰማ? ምናልባት ካበረ። አበረ ደግሞ ከአንቺ እንዳትለኝ እና ከታላይ ነው። ሰምኛለሽ? ይህን ሚስጥር እኔና አንቺ ብቻ ነው የምናውቀው። ቆይ አንተ ቆይ፣ ወይ ቤኪን አግኝቶት ይሆን እንዴ? አንቺ ይሁን እንዴ? እንዴት ሊሆን ይችላል? ምናልባት የታገተበት ቦታ ሂዶ ሊሆን ይችላል። አዎ ግን እንዴት ሊሆን ይችላል? ቤኪ የተደበቀበትን አይቼዋለሁ፣ ስልኩ ትዝ ይለኛል። ስለዚህ በድብቅ ሂዶ አናግሮታል ማለት ነው። አይ ቆይ ቤኪ ራሱ እንዴት ይህን ያህል ሚስጥር አሳልፎ ይነግረዋል? እኮ ነገሩስ ምን ሊጠቅመው ይችላል? ወይ አስፈራርቶት ይሆን እንዴ? ይሁን እንዴ? አይ ደግሞ ምንም ቢሆን ቤኪ እንደዚህ አይነት ስህተት አይሳሳትም። ስለዚህ ትሰሚኛለሽ? እኔን ከዚህ ውስጥ አውጡኝ። እኔ እዚህ ውስጥ የለውበትም። ሲጀመር ሳይፈቀድልህ ሰብረህ የገባኸው እኮ አንተ ነህ። እኔ የመጣሁት ልጄን ፍለጋ ነው። እና ልጄን ፍለጋ ከመጣ ምን አረቄ ላስጣደ? ማለት በማያገባህ አስገብቶ ያስቀባጠረ እሱ መስሎኝ። አረቄው? አይ የት እያረጋሽ ጠላ። ወይኔ ኮኪ፣ አረ ላብድ ነው፣ አረ ላብድ ነው። አንተ ቆይ ምን አይነት አኝ ሆነ ዮንክ? ሴትዮ ስርዓት ያሽ። እሺ ቆይ አሁን ከዚህ ሁሉ በኋላ እንኳን ለምን አትሄድም? ቆይ አንቺ ለምን አትሄጂም? ምን ግን እንዴት ትሄጃለሽ? ይብሰል አይብሰል የተጣደ ሀብታለሽ። አይገርምም? የቤኪ መጨረሻ ማየት ፈልጌ እንጂ ለብር ይችን ታክል ደንታ እንደሌለኝ በደንብ ታቀኛለህ። አላቅሽም። እኔና አንቺ የተዋወቅ ነው እዚሁ ነው። ሁለታችንም ችግር ውስጥ ነን። ለዚህ መረዳዳት አለብን አይደል? አምጣው እስኪ አረቄውን። ብቻህንማ አታብዳትም። ካበድንም ያው ተያይዘን ቢሆን ይሻላል። እንደው እናናዬ፣ ምንድን ነው ሰፈር ውስጥ እየተወራ ያለው ነገር? ምን ተወራ? ሽማግሌ ምናምን ቤታቸው የተመላለሱ ነው አሉ። ወይ ላገባ መሆኑ ሰማሽ እንዴ? ማለት ደስ ብሎሻል እንዴ? ይቅርታ ግን እንጉዳይ አውቃለሁ አሸብር ላንቺ ታች ትሆነ ነበረ፣ ግን ያው አንቺ አልፈልግም ስላልሽ ብዬ ነው። እና አንቺ ራስሽ ነሽ እንዴ ከጀልሹ? እንዴት አልከጀለ? ሁሉም የገጠር ሴት እኮ ነው የምትመኘው፣ አሸብር እኮ ነው።
እሱስ እውነትሽን ነው። ግን እኔ ከወድሜሽ ለትዳር ገና ነው ብዬ ነው። አይ በጉዱ ስርዓት እኮ ነው የሚያገባኝ። አሸብር ደግሞ ጎበዝ ነው፣ ባህሉንም አልረሳም። እና 18 ዓመት እስኪሞላሽ ድረስ እንደማይነካሽ እርግጠኛ ሆነሻል? እንግዲህ ቃል ገብቷል። ትምህርቷንም እስከምጨርስ በምችለው አግዛታለሁ ብለ እና አመንሽው ታዲያ? አዎድ በእርግጥ በጉዱ ስርዓት ሊያገባኝ የፈለገው እኔን ሌላ ሰው ቀድሞ እንዳያገባኝ ስለፈለገ ነው። ግን ውለታውን የዋለልኝ ለእኔ ነው። ማለት እነዚያ ከከተማ የመጡት የታለያ እንግዶች ሸንጎ አንድ ላይ እንደቆማችሁ ሲሰማ እንደው አሁንም አትታዘብኝና ቅናት ቢጤ ይዞኝ ነበር። እውነትሽን ነው? እነዚያ ከከተማ የመጡት የታለያ እንግዶች ጋር አብራችሁ ሸንጎ እንደቆማችሁ ሲሰማ እንደው አሁንም አትታዘብኝና ምን ነክቷት ነው ብዬ ነበር። እረ እነሱን ታያቸው፣ ስለ እነሱ ሳታውሪብኝ። እንግዲህ የኔ ነገር አንዴ ተወስኗል። ግን ተቀየምሽኝ አትበኝና በጉዶ ስርዓት የተጋቡ ልጆች በትዳራቸው ደስተኛ አይደሉም ሲባል ሰምቻለሁ። እንግዲህ ትዳሩም እኮ አንድዬ ሲፈቅድ አይደለም የሚሰምረው? እውነትሽን ነው፣ አንድዬ ሲፈቅድ ነው። ቆንጂት እባክሽን ቆንጂት ቆንጂትን አጠጪም። ቆይ እንዴት ሰው አንተን እያየ ይጠጣል? እኔ ማየት ካስጠላሽ ፊትሽን ወደዛ ዙረሽ መጠጣት ይቻላል። ወይኔ ቤኪ፣ ምን ራስህን እየኮረኮርክ እያሳቀው ነው? አንኮላ አንኮላ አንኮላ። ታውቂያለሽ፣ እኔ እኮ ስድቦችሽ በጣም ነው የሚገርሙኝ። የትም ሱቅ የሉ። እኔ ምልህ በረከት፣ እንደው እንደዚህ ከምትሆን ለምን ከተማ ሄደህ አረፍ አትልም? ልቤን ጥዬ። ጎበስ፣ እንደዚህ ልበቢስ መሆንህን ማወቅህም ጥሩ ነገር ነው። አንቺ ግን ትገርሚያለሽ። እኔ እኮ ያልኩሽ እንጉዳይ ልቤን ወስደዋለች ነው ያልኩሽ። በቅርቡ ደግሞ አረቄው ጉበትህን ይወስድና ይገላግልሃል። ምሩዲያ፣ አሁን የሚበላ ነገር ላምጣልህ? አልበላም አልጠጣም፣ ገሎኛል ናፍቆትሽ። መቼ ትመጫለሽ? መቼ ልጠብቅሽ? አይዳይ አረ ጉድ ነው። አረ እንደው ተዘጋጁ ሳይባል እንዴት ነው የሚታበደው? አብሬህ መቀመጥ እችላለሁ? አቺ እሺ፣ አመሰግናለሁ። አልፈቀድኩልሽም እኮ። በቃ እሺ፣ ሁሉም ነገር አንተ እንዳልከው ይሁን፣ ውርሱም ይቅርብኝ። እንግዲህ ገንዘብ ከጠላህ ምን አደርጋለሁ? ታላይ ወደ ከተማ ወርደዋል አሉ። አዎ አንተን ሊከሱ ነው የሄዱት። ምን ነው ፈራህ እንዴ? ምን አድርጌ ነው ደግሞ ፈራው? ይኸው በድብቅ የልጃቸውን ሚስት እያማገጥክ አይደል? ምን አንተ ራስህ እኮ ነው ያለ ስሜ ስሜ ሰጠኸኝ እንጂ ቢገባህማ እንዳንተ የወደድኩት ሰው አልነበረም። እና የሽልጥልጥ አንድ ቤት አብሮች ነው ያለው? አልገባኝም። እየቀናህ ነው? ቀንተህ ነው አይደል? ከሆነ ያበረነኝ በሱ መቀ ነው። ለነገሩ እኔ ነኝ እንጂ እሱ እስካሁን ለእኔ ፍቅር አለው። እየቀለድሽ አይመስለኝም። እሺ እየቀለድኩ ነው። እና ካልሆነ ምን ስርስርሽ ይለዋል? ለምን የዲኤንኤ ምርመራ አላደርግም? ለነገሩ ከታመምሽ እኮ ቆየሽ። የህመም ምርመራ አይደለም እባክህ፣ ልጅቷ የኔ ናት አይደለችም? የሚር የዘረመል ምልመላ ማለት ያው የእሷ ጸጉር ወይ የኔ ጸጉር ምናምን ይወሰድና ተመርምሮ ልጄ ናት አለች የሚለው ይታወቃል። አያውቅም ብለሽ ነው አይደል እንደዚህ የምትጮችብኝ? የምሬን እኮ ነው። ወይ ደግሞ ለምን አይ እሱ እንኳን አይሆንም። ተው እኮ ምኑ ነው የማይሆነው? አይ ያው ልጅቱ እዚህ ትምጣና ምርመራውን እዚህ እናድርግ ምናምን ልልህ ነበር አንተ እንድታምነኝ፣ ግን እሱ ደግሞ አደጋም አለው። ግን እመነኝ የሰማኸው ነገር በሙሉ ውሸት ነው። አንቺ ሰውን እየዋሸሽኝ ላለመሆኑ ምን ማረጋገጫ አለኝ? ምን ማረጋገጫ ልስጥህ? በምን ላረጋግጥልህ? ምንም አይነት ማረጋገጫ አልፈልግም። የሰማሁት እውነት ብቻ ይበቃኛል። እና ታዲያ እስካሁን እዚህ ምን ታደርጋለህ? ለምን አልሄድክም? ምን ምን ከአንቺ ጋር ያለኝ ነገር አውቅቶልኛል። ወደ መንደሬ ልሄድ ነው ያልክ ስትዝት አልነበረ? አየህ፣ አሁንም ጥለኸኝ አልሄድከው እኔን ስለምትወደኝ ነው። እሱንም አልናየው አይደል እንዴ? ጀመረው ደግሞ ይሄ ሩጫ የሆነ እርምጃው። እሺ ቢያንስ ጠብቀኝ። አረ አንተ ሌላው ቢቀር ማን እንደነገራት ነግረኝም። አሸብር ነው አይደል? አሁን ከኔ በለጠ አሸብር ና ምኖት ነው። ወይኔ ጎጊ፣ ጫካ ለጫካ ለንከራትተኝ ነው እንዴ? በቃ እሱን ስከተል ልኖር ነው። አንተ አበረ ይድፋ።
ሊዲያ። የምወድሽ ይዘውትር ጊዜ ሚጣ፣ አንድ ነገር ልጠይቅሽ። ትንጓር ነው ስሜ። በእርግጥ ሰው የሚያቀኝ እናንዬ በሚለው ስም ምን አገባኝ? ከፈለግሽ ትጓለሉኝ፣ ከፈለግሽ ማን ያዟል፣ ከፍል እየፈለግሽ፣ ከፈለግሽ ሚጣ፣ ከፈለግሽ እናና፣ እሱ መብትሽ ነው። ግን የሆነ ሰው ልጠይቅሽ ነበር። የታላይ እንግዳ የተባልከው ነህ? አዎ፣ የታላቋ የታላይ እንግዳ ነኝ። ጠጥተሃል መሰለኝ። አንቺ አሁን ይጠየቃል? አዎ፣ ድብርና አድርጌ ነው የጠጣሁት። ምን ይሁን ታዲያ? እና ለምን ወደ ቤት አትሄድም? የሚወስድ ሰው ፈልገህ ነው? እሷን ያዥልኝ። ግን ቤት መሄድ ከፈለግኩ ተንከባልዬም ቢሆን መሄድ የምችል ሰው ነኝ። ግን እንጉዳይን ታውቂያታለሽ? እንጉዲን ያለ ልጅ አይደለች እንዴ? ደግሞ እሷን እዚህ መንደር ውስጥ የማያውቅ ሰው አለ? ፌመስ ናት። ለዚህ ከቤታችሁ ጀርባ ያለው ጫካ አለው ነይ ብሎሻል ብለሽ ጥሪልኝ በእናትሽ። ቆይ አንተ ምን ሆነ? የእንጉዳይ የጭን ወዳሽ ነኝ። ግን ማን እዛ ደርሶ ዋልጌ ብጤና ነው። ምን አልሽ አንቺ? ዱቄት ሻጅሬው ከእጮኛ ያጠገብ ራቅ ብትባል እምቢ አልክ አይደለም? እጮኛ ስትል የሰማው ልበል። እናንተ ሰዎች ግን ቆይ ከኔ ያላችሁ ችግር ምንድን ነው? እርግጠኛ ነኝ ልጄ ለማለት ነዋ። ተሳስተኗ ተዋሺ ተሳስተነው። ትንሽ ሞቅ ነገር ብሎሃል መሰለኝ ወንድም። ኤለ በሽመል ልታቀምሰኝ አስበ ከሆነ የእድሜን ቆንጨራ አዘጋጅቼ እላለሁ። እሺ፣ አሁን ሳይመሽብህ በጊዜ ወደ ቤት ብትሄድ ነው የሚሻለው። ምን ነው ጅብ እንዳይ በላይ ፈርተራ? ምን ነው ጅቡ በልቶኝ አንጀቴን ባራሳው? እማያገኘውን እንዴት ይመኛል ሰው? አሉም አባ ግድ የለህም ደግፌ ላድርስ መሰለ እንሂድ በል። እንዳበረ መንገድ ላይ ልጥለኝ? ቆይ ግን እናንተ ምንድነው ቤኪ ከሚባል ሰው ጉዳይ አላችሁ? አሁን እንደዚህ ሆነ በዚህ ሁኔታ ጥዬ ብሄድስ እግዜሩ ምን ይለኛል? ግድ የለህም ና እንሂድ። ና ና ተነስ። አንድ ነገር ልንገርህ፣ ለእንጉዳ የነገርካት በሙሉ ውሸት ነበር። ውሸት? እንዴት እንዴት? ጆሮዬንም እንድጠራጠር እያረከኝ ነው ያለው። ይኸውልህ ትሰማኛለህ፣ እኔ ኩኪን አላቃትም። እዚህ ነው ያወቅኳት። ልክ እንዳንተ እንጉዳይን ተዋትና ወደ መጣህበት ተመለስ። ለአንተም የሚበጅህ ያ ይመስለኛል። ቢያንስ እውነቱን ማወቅ አለባት። ስቱፒድ ፐርሰን አትሁን፣ እውነት ማወቅ አለባት። እውነቱን ታውቀዋለች። ከቻልክ አንተም ኮከብም ይህን መንደር ለቃችሁ፣ ካልሆነ የሰማሁትን ሁሉንም ነገር ለታላይ ይናገራል። ምንድን ነው የሰማኸው? እውነት የሰማሁትን መቼም አንቺም እውነቱን ስለምታውቂው አዲስ ነገር ነው ብዬ ይሄ ነው ብዬ አልናገርም። የት ነው የሰማኸው? ኧረ ቆይ ምንድን ነው የሰማኸው? እሱ ምን ይረባሻል? ይልቅ ሁለታችሁም ይሄን ቅጥፈታችሁን ይዛችሁ ይሄን መንደር ለቃችሁ ሂዱ። ይሄ የእኔም የመንደሩም የመጨረሻ ማስጠንቀቂያ ነው። ለማንኛውም ሰውዬሽን ሰብስበሽ ይዘሽ ሂጂ። ቆይ እሱን ተወውና ና ወደዚህ። እያናገርኩ አይደል እንዴ? መጨረስኩኝ። ወይኔ ጣጣዬ፣ ምን አይነት ፍዳ ውስጥ ነው የገባሁትኝ? እሺ ድንጋይ ኳሱ አቺ ዝበይ አይባልም። እንደዚህ ጨርቆኝ ድንጋይ ኳስ አይከብድም? አይከብድም? ይከብዳል። እሺ ቆይ እንደዚህ ሆነ እዛ ድረስ ማን ነው ከአንተ ጋር እየተንገዳገደ ተሸክሞ የሚሄደው? ቆይ ማን ነው? እሺ ናተንስ ብናት ወይ ቶክቾ አይበላው ለብቻ ቶክቾ አይበላው ለብቻ
አይ ቶኪቹ ቶኪቹ እና ና ና ና ተነስ ና ተነስ፣ እንደፈረደብኝ እኔ አደርሳለሁ። ተነስ ወፌ ቆመች ወፌ ቆመች ልበል ደግሞ ላንተ። ና ተነስ ምናት አንድ ሀሳብ አለኝ። እኔ ሜድ ካልቻልኩኝ ለምን ቤቱ ወደዚህ አይመጣም? ቻላል እኮ ባይዘው ማሰብ ቲንክ ማድረግ የሚጠበቅብሽ አይደለ? ኧረ ኧረ ተነስ ተነስ። እስቲ በእናትሽ ተነሽ፣ ሽሮ ፈትፍችልኝ፣ ጨጓራዬ ልሞት ነው። ሽሮን ቋጥሬ ሻንጣ ውስጥ አዘጋጅቼልሃለሁ። እንዴ ሻንጣዬ ለምንድን ነው እዚህ ድረስ ያመጣሽው? ሰማኛለህ፣ ሹልክ ብለህ እንደመጣህ አሁን ሹልክ ብለህ ድምፅህን አጥፍተህ ከዚህ ትሄዳለህ። የት ነው የምሄደው? ሲጀመር ምን አግኝቼ ነው የምሄደው? አታስብ፣ አዲስ አበባ ምኳረቅ ያለ። አትቀልጂ። አትቀልጂ ነው ያልከው? ቆይ ማታ ማን ቤት እንዳመጣ ታስታውሳለህ? እኔ ማንም ያምጣኝ አይመለከተኝም፣ ባክሽ ዋናው መምጣቴ ነው። እሺ እኔ ነኝ ወገቤ እስኪዝል ድረስ ተሸክም ያመጣው። እና እኔ አምጪኝ ብዬሻለሁ? ቆይ አንተ ሰውዬ ግን ምንድን ነው አላማ? ሁለት ነገር ነው አላማዬ፣ አንድ ልጄን ማግኘት፣ ሁለት ደግሞ እንጉዳይ ማግባት። እነዚህ ነገሮች ደግሞ እንዳይሳኩ ያደረግሽው አንቺ ነሽ። እኔ ምን አደረግኩ? እኔ እዚህ ድረስ እየተጎተትክና ብያለሁ፣ አረቄ እየጠጣህ ተንበዛበዝስ ብያለሁ፣ እንጉዳይ ላይስ አይንህን ጣል ብያለሁ። በላተ ነገር ምን አደረግኩ? ትሰምኛለሽ? የእናንተ ሚስጥር መሰለኝ የምወዳትን ልጅ አሳጣኝ። እንደውም እማማ ሲመጡ ሁሉንም ነገር አፈነደዋለሁ። ፍንጥርጣሪው አይነካኝም ብለህ ካሰብክ አፈንዳው። እሺ ልጄን ደግሞ እንዴት እንደማገኝ አሳይሻለሁ። አደለ ቤኪ ሳይገኝ ልጅህን ካገኘ። ቤኪ ቤኪ አትበይብኝ በእናትሽ። ቤኪ ራሱ አንድ አጭበርባሪ ነው፣ አንቺም ደግሞ የእሱ ቢጤ ነሽ። እኔ ነኝ እኮ በእናንተ ዳፋ እየተቀጣው ያለሁት። አሁን ከዚህ ሂድ። የልጅህን ጉዳይ እኔ እንደምንም ብዬ ጨርስልሃለሁ። ይህን ጉዳይን ጉዳይስ የራስ ጉዳይ። እኔ ስለ አንተን ጉዳይ ይመለከተኛል? ትሰሚያለሽ? በአንቺ የተነሳ እኮ ነው ያጣኋት። ያገኘሃትም በእኔ የተነሳ ነበር እኮ። ስለዚህ ማግኘትም ማጣትም የአንድ ሳንቲም ሁለት ገጽታ መሆኑን አውቀህ አሁን ከዚህ ተመለሰ። አልመለስም፣ እንጉዳይ እውነቱን ሳታቅ አልመለስም። አሁን ተነሽና ሽሮ ፍትፍትፋት ፍች ይልኝ ባክሽ። ሄደን እዛ ትዘዘኝ፣ ገረዳ አይደለሁም። ከፈለግ ግባና ሰርተ ብላ። ኦሆ ቴንክ ዩ። የሚያቅተኝ መስሎሽ ነው ገብቼ ሰራ? ጎሽ እሱ ነበር የቀራ፣ የሰው ጓዳ የሰው ማጀት ገብቶ መንጎዳጎድ። ቆይ እኔ የምለው ባልጠፋ መኪና ለምን እዚህ ሽሮ ፍትፍት ምናምን ከምትል ሂደህ እዛ ራስህን ማረፍ አታደርግም? ከተማ ሂድ። ትሰሚያለሽ? አእምሮዬ ሳያርፍ አካል ሄዶ ቢያርፍ ምን ያደርጋል? ትሰሚኛለሽ? ለእንጉዳይ እውነቱን ትነግሪያታለሽ አትነግሪያትም? የቱን እውነት ነው የምነግራት? በእናንተ ሴራ እጄ እንደሌለበት ነዋ። ቆይ አንተ ብላት ያላመነች እኔ ብነግራት የምታምነኝ ይመስላል? እኔንማ ልትቀርበኝም አትፈልግም። እና ምን አሁን ልትቀርብ አስባለች እንዴ? ምን ሆንኩኝ? ጥርስን ባረቂ መፋቅ ከጀመርክ ቆየህ። አሁን አሁንማ አንተ ስትተነፍስ እኔ ራሱ መተንፈስ እያቃቴ ነው። እንዴ አረ ድምፁን ቀስ አድርገው። የምኑን ድምፅ? ካፍ የሚወጣውን የካቲካላ ሽታ ነዋ። የምኑን ይለኛል እንዴ? ቆይ ራስህን ግን በደንብ ተመልክተኸዋል? ጥለኸዋል እኮ አይደለም የሚባለው፣ ፈጥፍጥኸዋል ነው። አረ እንደው thank you.